ምንኛ መልካም ነው በመገኘቴ ውስጥ መቆየት፣ ከዚህ ዓለም ግርግር መለየት። ሻሎም ሻሎም፣ እንዴት ናችሁ ውድ ፌስቡክ ጓደኞቼ? ሰላም ነው ወይ? ሁሉ ደህና ነው? ዛሬ ስለ ሀገር ጉዳይ ነው የምንነጋገረው። የምትገቡ ሰዎች እግዚአብሔር ይባርካችሁ፣ ሌሎች ሰዎች እንዲገቡ ሼር አድርጉላቸው። ዛሬ በሀገራችን ጉዳይ እንነጋገራለን። እግዚአብሔር ይረዳናል። ብዙ የምናነሳቸው ሀሳቦች ይኖሩናል ብዬ አምናለሁኝ። ሼር አድርጉ። ዛሬ በጣም ወሳኝ ነገር ነው የምንነጋገረው። ሼር አድርጉላቸው። ድብን ይበል ጠላቴ፣ ርር ይበል ጠላቴ። የትኛው ጠላት እንደሆነ አልታወቀም እንጂ እስቲ ድብን ይበል ጠላቴን እንዘምረዋለን። በደንብ አድርገን ነው የምንዘምረው። ብራዘር፣ አሁን በጣም እያየሁኝ የገባችሁ ሰዎች ሀይል እያይቻለው፣ በዬ ብርሃነ ስላሴ ሰናይት አምሃ ጌታ ኢየሱስ ይባርካችሁ። አይቻለው የገባችሁ ሰዎች እግዚአብሔር አምላክ ዘመናችሁን ይባርክ። በጣም ወሳኝ ነገር ነው የምንነጋገረው። አስፈላጊ ነገሮች ጌታ በረዳኝ መጠን ቃላት ተሳስቼ አይደለም ፐርፐዝሊ ነው የምናገረው። ቃላቶችን ለሚገባቸው ሰዎች የሚገባቸውን ቃል ነው የምንሰጣቸው። በጣም ሳሰላስልበት የነበረ ጉዳይ ነው። ኦኬ፣ ከዚህ ከቪዲዮ ልጀምር። አሁን እዚህ ጋር ድብን ይበል ጠላት የሚለውን ቪዲዮ ሼር አድርጌላችሁ ነበረ። አንዳንድ ሰዎች ምን ችግር አለው የኢትዮጵያን ባንዲራ ይዞ መዘመር አይቻልም ወይ የሚል በጣም ከማከብራቸው እና ከምወዳቸው ሰዎች እንደዚህ አይነት ቻሌንጅ ያለው የሚመስል አይነት ጥያቄ ቀርቦልኛል። እኔ የኢትዮጵያ ባንዲራ ተይዞ ድብን ይበል ጠላቴ የሚባል ዝማሬ ሲዘመር ቤተ ክርስቲያኑ ሰምቼ አላቅም። እና ይሄ ሊሞግተኝ የፈለገው ወንድሜ የቆሙ ባንዲራዎችን ነው ሊያሳየኝ የፈለገው። አዎ ኦፍኮርስ የቆሙ ባንዲራዎች አሉ። እነዛን ባንዲራዎች እኔ የመቆማቸው ነገር ስመለከት ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ስበኩ የሚለውን ነገር ለማስታወስ እንዲመች ነው በአንድ ቤተ ክርስቲያን ላይ የባንዲራ አይነት የተሰቀለው እንጂ የአሜሪካ ባንዲራ ተሰቅሎ ከሆነ አሜሪካንን ወክለን የአሜሪካን ጠላቶች ይውደሙ ወይም ኢትዮጵያን ወክለን የኢትዮጵያ ጠላቶች ይውደሙ በሚል አይነት መንፈስ እንዳልሆነ አውቃለሁ። ይህንን የላከልኝ ወንድሜ ስሙን ሜንሽን ማድረግ አያስፈልግም። የማከብረው በጣም የምወደው ወንድሜ ነው። ግን ቤተ ክርስቲያን መድረክ አካባቢ ተሰቅሎ ያሉትን ባንዲራዎች አይተጸጥ ብለ ነበረ። ዛሬ የኦነግ ባንዲራ እየተውለበለበ ድብን ይበል ጠላት የሚለው መዝሙር ሲዘመር ለምን ቅር አለ የሚል አይነት ጥያቄ ነው የጠየቀኝ። አሁን እየተደረገ ካለው ነገር ጋር የዶክተር አብይ መመረጥ፣ ኦሮሞ መመረጥ ይሄ ዘረኛነት ነው። እውነቱን ንገሩኝ ካላችሁ ዘረኛነት ነው። ልክ የጁሃር መሐመድ ወደ ሀገር ቤት መግባት፣ ሌሎች ነገር ተከትሎ በቤተ ክርስቲያን ውስጥ የኦነግ ባንዲራን ይዞ እያውለበለቡ ድብን ይበል ጠላቴ እያሉ መዘመር ለእኔ ነውር ነው። ጳውሎስ እንዳለ ለጴጥሮስ ሊፈረድበት ይገባ ነበረ። በሀገር ሰላም ከነዛ ሰዎች ጋር ከአሕዛቦቹ ጋር ይበላል። ከአይሁድ ግን አንዳንድ ወንድሞች ሲመጡ ተለይቶ ከነሱ ጋር አይሆንም ነበረ ብሎ በማለቱ ሊፈረድበት ይገባ ነበር ብሎ እንዳለ፣ ይሄ የዘረኛነት መንፈስ በጴጥሮስ ደረጃ ያሉ ለቤተ ክርስቲያን እንደ አእማድ መስለው የተቀመጡ ሰዎች ላይም እንኳን ቢገኝ በእግዚአብሔር ቃል ፍርድ ልንቃወመው ይገባል። ትክክል አይደለም፣ ዘረኛነት ነው። ትላንትና በአማርኛ ሲሰብኩ መዝሙሩ ራሱ በአማርኛ እኮ ነው እና በአማርኛ ሲሰብኩ ባይዘወይ ይሄ የአሁን ጊዜ ሽኩቻ አይደለም። አሁን የማታውቁ ብዙ ሰዎች ስላላችሁ ነው። በኢትዮጵያ መካነ ኢየሱስ ቤተክርስቲያን ምን እንደተደረገ ድሮ ገና ድሮ፣ አሁንም ስማቸውን መጥቀስ አልፈልግም፣ በጣም የማውቀው ታሪክ ስላለ ነው። በኦሮምኛ ለምን አይሰበክም ብለው ቤተክርስቲያን እምስ ያደረጉ ሰዎች አሉ። በጣም ያመሱት፣ በቃ የበጠበጡት ሰዎች አሉ።
እንዴ በአማርኛ መግባባት እየቻለን በአማርኛ ያወራን አሁን እዚህ ጋር ቆንጆ ኮሙኒኬሽን ላይ የነበርን ሰዎች የሱ ሀገር ሰው ሲመጣ አማርኛ የሚችልውን ሰውዬ ዞር ብሎ በኦሮምኛ የሚያወራ እኔ ይቅርታ አድርጉልኝና ያመኛል እኔ የተወለድኩት የኦሮሞ ቤተሰብ ነኝ ነግሬያቸዋለሁ ዛሬም ደግሜ እናገራለሁኝ በእናቴም በአባቴም ኦሮሞ ነኝ ኦሮምኛ መናገር አልችልም መሀል አዲስ አበባ ነው የተወለድኩት ሰዎችን ስትዋወቅ የምትዋወቀው ሰላም ነው እንዴት ነው ምናምን ብዬ ነው እግዚአብሔር ነው ምስክሬ አላውቅም ሰዎች ኦሮሞ ይሁኑ ጉራጌ ይሁኑ ምን ይሁኑ አላውቅም ይሄ ዲቪዥን ዛሬ ለተፈጠረው መገዳደል እንግዲህ ይሄ ሰንደቅ ዓላማ በቤተ ክርስቲያን ውስጥ እየተወለበለበ ድብን ይበል ጠላቴ የሚለው መዝሙር መዘመሩ ትክክል አይደለም ብዬ ያልኩበት ምክንያት ከዶክተር አብይ ጋር መመረጥ ጋር የተያዘ ብቻ ቢሆን ኖሮ ቅር ላይለኝ ይችላል ያው ራሱን የቻለ ዘረኛነት እንደሆነ ባምንም ግን አሁን ፔንፉል የሆነው ያሳፍራል ብዬ ያልኩት ከሰዎች መገደል ጋር ቄሮች ገብተው በመድራችን ሰው እየገደሉ ባለበት ሰዓት ላይ የኦነግን ባንድራ ያውለበለቡ ድብን ይበል ጠላቴ ብሎ ማለት ትላንትና የገደሉን ሰዎች ይሙቱ ብሎ የማለት ያክል ነው አንዳንድ ጊዜ የምናስተላልፈውን መልእክት እንኳን አናውቅ የምናስተላልፈው በምን ሰዓት ምን መናገር እንዳለብን ስለማናውቅ ወንድሞቻችን እየሞቱ ሰው ተገድሎ እንደ ቆሻሻ የቆሻሻ ጋርቤጅ ውስጥ እየተጣለ ድብን ይበል ጠላቴ ብሎ ይሄን መዝሙር በአደባባይ በሚዲያ መልቀቅ ማንነታችሁን እንድንረዳ ያደርገናል እኔ እምላችሁ ይውላችሁ ኦሮሞዎችን አይደለም እምለው አንዳንድ የተሳሳተ መረዳት ያላቸው ኦሮሞ ሆኖ በጣም ደስ የሚል ጀንትሎች አሉ እኔ ኦሮሞ ስለሆንኩኝ እግዚአብሔር ነው ባርካለሁ ይሄን ነገር ለመናገር እንደኔ እኔ ብቁ ነኝ ዘረኛ ስላልሆንኩኝ ማለት ነው ሌላውን ተውት ስለሌላው አያገባኝ የኦሮምኛ ነገር ሲመጣ ዞር ብሎ ሌላ ሆኖ ሌላ ሰው ኮምፕሊትሊ ሌላ ሰው የሚሆን የእስስት አይነት ባህሪ ያላቸው እዚ ጋ ሌላ ሰው እዛ ጋ ሌላ ሰው ነው የሚገለጡ ሰዎች አሉ። እንደዚህ አይነት ነገርን በጣም ልንቃወም ይገባል። እኛ ኢትዮጵያውያኖች ነን። አያችሁ ወሰናችንን ሊያጠብ እግዚአብሔር በሰጠን መንገድ እኮ ጠቅላይ ሚኒስትር ዶክተር አብይ እንደተናገረው ስንዘረጋ ከሌሎች ሀገር ጋር አብረን ከቻይና ከአውሮፓ ከአሜሪካ የሚመጣልንን እርዳታ ተተን እኛ ራሳችን ረጂዎች ልንሆን በህብረታችን ሃያላን ሀገሮች ልንሆን ሲገባን ያለን ነገር አጥሞ ኦሮሞ ብቻውን ግንጥል ጌጥ ነው ልንገራችሁ ጌጥ ቢሆንም ግንጥል ጌጥ ነው ምንም ሊያደርግ አይችልም እንዴ እግዚአብሔር በፖፑሌሽን ሲያበዛን እኮ ኦሮሞዎች ሆነን ስንበዛ ስንሰፋ ደስ ሊለንና ከሌላው ጋር ተያይዘን በልኛ ጋር ያለ እኔ ጋር 100 ሺህ ብር አለ አንተ ጋር ያለውን 10 ሺህ ብር ጨምርና እንነግድበት እናትርፍበት ነው የሚባለው ኃይልም እንደዚህ ነው የሰው ኃይልም እንደዚህ ነው አያችሁ እመኑኝ አንድ ነገር እርግጠኛ ሆኜ ልንገራችሁ ትላንትና በቁጥር አናሳ ስንሆን ትላንትና በተለያየ አይነት ነገር ትንሾች በነበርንበት ጊዜ ተረግጠን ከነበረ ዛሬ አቀመኞች ስንሆን የረገጡንን ሰዎች አቅርበን የገፉንን ሰዎች ወደን ልንኖር ነው እንጂ ዛሬ የተሰጠንን ዛሬ የተጨመረልንን ኃይልና ጉልበት ተጠቅመን ሌላውን ልናጠፋበት ከሆነ በጣም ምስኪኖች ነን እርግጠኛ ሆኜ የምነግራችሁ ዛሬ ደግሞ የተገፉት ሰዎች ዛሬ አቅም አጥተው ዛሬ ጉልበት አጥቷቸው የተገፉት ሰዎች ነገ ተነስተው ይሄንን ነው የሚያደርጉት ስለዚህ መሃል ከተማ ላይ የሚኒሊክ ሰፋሪ በሚል አይነት አስተሳሰብ የዛሬ ስንት አመት የተደረገን ነገር እኛ እንኳን የማናውቀውን ነገር እኔ የኦሮሞ ተወላጅ ነኝ ኦሮሞኛ አለመናገሬ እንዴት ነው የሚያስገድለኝ ሰው እንዴት ወንድሙን ይገድላል? ሰው እንዴት እናቱን ይገድላል? ሰው እንዴት አባቱን ይገድላል? ምን አይነት ክፉ መንፈስ ነው የገባብን? እንዴ ምን አይነት የሰይጣን መንፈስ ነው የገባብን? ይሄ ነገር የሚያሳዝነው ነገር ክርስቲያኖች ነን ብለን በሚል ሰዎች መካከል መግነኑ ክርስቲያኖች አሁንም በሄራችሁን መውደር ትችላላችሁ። እኔ ዛሬን ወዳለሁ እኔ አሉኝ በጣም የምወዳቸው ኦሮሞ ዘመዶች አሉኝ በጣም ነው የምወዳቸው ሁሉን ነገራቸው ነው የምወደው ሳልመርጥ ሁሉን ነገር ሰው የሚጠላውን ነገር እንኳን ሳይቀር ነው የምወደው ነው ግን እንደዚህ እንደ እንስሳ ማሰብ ከተጀመረ በጣም ነው የሚያሳዝነው እንደ እንስሳ ማሰብ አንችልም ሰውን መግደል ክብር ሆኖ አያውቅም ሰውን መግደል ጀግንነት ሆኖ ሊታይ አይችልም ኖ ሰው መግደል እንደ ገድሎ ቆሻሻ ውስጥ መክተት እንዴ አይሲስ ምን አደረገን ታዲያ? ደቡብ አፍሪካዎች አቃጠሉን ብለ ለምን እንጫዋለን ታዲያ? ሰው በተወለደበትና ባደገበት ምድር ላይ የሚገደል ከሆነ
ለምንድነው ሌላ ሀገር ላይ የደረሰብንን በደል አረ መንግስት ይስማልን ብለን ምንጮ ለምን? በጣም የሚገርማችሁ ነገር ይሄ አካሄድ ወዴት እየሄደ እንደሆነ የማያስተውሉ የውር ድንብር ተመሪዎች የሚያደርጉትን የማያውቁ ሰዎች ልንገራችሁ። የዚህ ነገር ቀስቃሽና መሪ የተባለው እኔ ስም ጠርቼ ነው የምናገረው ጁዋር መሐመድ ነው። ጁዋር መሐመድ ድሮ ያደረገውን ነገር ስትመለከቱ ድሮ ማለት እንግዲህ እንደዚህ ከመውጣቱ በፊት ማለት ነው በእኛ አካባቢ አንድ ክርስቲያን ደረቱን ነፍቶ ደረቱን ገልብጦ ሊሄድ አይችልም አንገታንገቱ ነው በሚንጫ ምን ነው ብሎ ሲል የነበረ የሚናገረው ተከራካሪነቱ ሁላችንም ስናቀው የኦሮሞ ተከራካሪ ነው እውቀት አለው አዎ የሚያቃቸው የተወሰነች ነገሮች አሉ። ነገር ግን የተነሳው እህታችን ቤተልሔም ታፈሰ እንዴት ኢንተርቪው እንዳደረገችው ባላቀም እሷ ኢንተርቪው ያደረገችው ነገር ቦታ ላይ ራሱ ስንመለከተው መሪ የመሆን ፍላጎት የለኝም አለ። አንድ ሀገር የማስተዳደር አንድ ሀገር የመምራት ፍላጎት የለውም። ነገር ግን ምንድነው ታዲያ እዚህ ሰው አጀንዳ? አሁን እነን ነው መጠየቅ ያልቻለው ምንድነው አጀንዳው? ምንድነው አላማው? ኦሮሞን ወክሎ የቆመ የመሰላቸው ብዙ ሞኞች አሉ። ይሄ ሰው አሜሪካ በሚኖርበት ጊዜ የቴሌቪዥን ጣቢያ ከፍቶ ኢሳቶች እንኳን ለመክፈል በሚቸገሩበት ሰዓት እሱ የጀርባ አጥንት ነበረው የሚረዳው አካል ነበር። አያችሁ ይሄ ሰውዬ የቆመው ለአንድ ኦሮሞ ብሔር አይደለም። ብዙ ኦሮሞዎች ተነስተው ከጆዋር አጠገብ ሆነው ቄሮ ቄሮ ያሉ ይጫሉ። ያልገባቸው ነገር አንገት አንገትን በሚንጫል ያስብል እንደሆነ እነግራለሁ ዛሬ። አንገትን በሚንጫል ያስብል ነው። ክርስቲያን በመሆነ ብቻ ልትሞት ነው። ክርስቲያን በመሆነ ብቻ ደረትን ገልብጠ እንዳትሄድ በክርስትና እንዳትኮራ ኢየሱስ ክርስቶስን እንዳትሰብክ ሊያደርግ ነው የመጣው። ይሄ ሰውዬ በኢትዮጵያ ውስጥ ካሉ የብሔር ብሔረሰቦች ቁጥር ብዛት አንደኛ የኦሮሞ ህዝብ እንደሆነ ያውቃል። በምርጫም ሊያሸንፍ እንደሚችል ያውቃል። ከኦሮሞ ውስጥ ደግሞ በፖፑሌሽኑ መካከል ትልቁን ቁጥር የሚይዘው የእስልምና ማህበረሰብ እንደሆነም ያውቃል። ስለዚህ አካሄዱ እስልምናን ወደፊት ከማምጣት አኳያ ነው። ሰዎች በገዛ ምድራቸው ላይ ልክ እንደ ሳውዲ አረቢያ ኢየሱስ ክርስቶስ ጌታ ነው ብለ እንዳትሰብክ የሚያደርግ መንጫን የታጠቀ የቄሮ አይነት ወንበዴ ሊያሰማራብን ይፈልጋል። ይሄንን ያልተረዱ ሰዎች ዛሬም ለክርስቶስ ኢየሱስ እንቆማለን ወንጌልን እንሰብካለን ብለው የሚሉ ሰዎች በቴሌቪዥናቸው ያመጡ ኢንተርቪው ያደርጉታል። እነዚህ ሰዎች የጁሃር አካሄድ አልገባቸው። አይተናል ይሄ ሰውዬ የሰበከው የተናገረው መጀመሪያም ያነሳው ሐሳብ በመንጫ አንገተን እንላለን ነው። ያመመው የኦሮሞ ህዝብ መረገጥ አይደለም። ግን ይሄ የሚፈልገው ሃይማኖቱን ማጉላት እስልምናን ማግዘፍ ነው። ይሄንን ለማግዘፍ ሲያስብ የነደፈው ስትራቴጂ በዘር መግባት ነው። በዘር ገብቶ በኦሮሞ መካከል ገብቶ ከኦሮሞ ደግሞ ከፍተኛው ቁጥር እስልምና አማኞች ስለሆኑ ይሄንን ነገር ወደፊት ማምጣት ነው። ይሄንን ነገር አንድ ነገር ልንገራችሁ ዶክተር አብይ ገብቶትና አውቆት ከሆነ የሚያደርገው አላውቅም። ካላወቀ ግን በዚህ መልእክት ማወቅ አለበት። የዚህ ሰውዬ አካሄድ ይሄ ነው። የዚህ ሰውዬ አካሄድ እስልምናን ወደፊት ማምጣት ነው። ዶክተር አብይ ራሱ እኔ እንድጠራጠረው የሚያደርገኝ ነገር ልንገራችሁ። እንግዲህ በጣም እኔ ከዚህ በላይ ምንም ከወገኔ ሞት በላይ ምንም ነገር የለም። ዶክተር አብይ መጀመሪያ ሄዶ የተስማማው ከጠቅላይ ሚኒስቴር ከፕሬዝዳንት ኢሳያስ አፈወርቂ ጋር ነው። ኢሳያስ አፈወርቂ ገዳይ ነው። በምድሩ ላይ ክርስቲያኖችን የሚገድል ክርስቲያኖችን የሚያስር ሰውዬ ነው። ከኢሳያስ አፈወርቂ ጋር እንግዲህ ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ የሚለው ቃል የታመነ ሆኖ ሳለ ክርስቲያኖችን የሚገድል ክርስቲያኖችን የሚያስር ክርስቲያኖችን የሚያጠፋ ሰውዬን ወዳጅ አድርጎ ማቅረቡ ትልቅ ጥያቄ አስነስቶብኛል። እንግዲህ እናንተም ይህን ነገር ተከትላችሁ እንድትሄዱ ይሄ ብቻ አይደለም፣ ከሳውዲ አረቢያ የመጣ አንድ ልዑል ተገናኘው። ይሄ ሰውዬ በገንዘብ ረዳው። ዶክተር አብይ ምንድነው አካሄደ? ኦሮሞ በመሆነ ብቻ ይረዳ ከመሰለ ተሳስተዋል። እነዚህ ሰዎች እኛ እንድናደርግላቸው የሚፈልጉት ነገር አለ። እስልምና በተገፋች ጊዜ መጀመሪያ በመድራችን ነው ተቀባይነትን ያገኘችው። ስለዚህ ይሄንን ነገር በመድራችን ላይ መጀመሪያ የገባችበት ኢትዮጵያ ምድር ላይ እስልምና ተስፋፍቶ ማየት ይፈልጋሉ። የሁሉም ሙስሊሞች ረሃብና ጥማቴ ነው።
አያችሁ ዶክተር አብይ ያመጣው ዜማ ጥሩ ነው ነገር ግን ክርስቶስን የሚከድንብን ከሆነ ዛሬም እንደ ክርስቲያን ሳውዲ አረቢያ ልንገር ገብተ መስበክ አትችልም ሌሎች አንዳንድ አረብ ሀገሮች ላይ ገብተ መስበክ አትችልም ለምን ሲባል እነሱ ሬን አድርገዋል እዛ ቦታ ላይ ገዝተዋል ከብረዋል አሁን ኢትዮጵያ ምድራችንን እንደዛ ሊያደርጉ ነው የሚፈልጉት ከሳውዲ አረቢያ ባለፈ ሄደ ኤርትራ መስበክ አትችልም ኤርትራ ትታሰራለህ ለምን ሲባል ጠቅላይ ሚኒስቴሩ ወይንም ፕሬዝዳንቱ ኢሳያስ አፈወርቂን እነዚህ ሰዎች ኮንትሮል አድርገውታል ምድራችን ላይ ሊሆን ያለው ነገር ይሄ ነው ይሄንን ነገር ይወላችሁ እግዚአብሔር ነው ምስክሬ አይኖቻችሁን ብቻ በልጥጣችሁ በመክፈት ልታስተውሉት እንዴት ነው ጆሃር በመድራችን ላይ ጥበቃ ተደርጎለት ክርስቲያኑ ማህበረሰብ አዲስ አበባ ላይ የተወለደው ሰው እየተገደለ እሱ ግን ለማመገርሳ ወንድማችን ለማመገርሳ ነው ጥበቃ ያዘዘለት ፖሊሶች የመደበለት አያችሁ ከኢሳያስ ጋር ሰላም መፍጠራችን ከአረብ ሉላኖች ጋር እጅና ጓንት መሆናችን ድጋሚ ትላንትና በመንጫ አንገት አንገቱን ብሎ ሲሰብክ የነበረውን ጆሃርን ምድራችን ላይ አስገብተን ጥበቃ እንዲደረግለት ማድረጋችን እነዚህ ራሱ እኮ ተናግሯል እኔ ነኝ ያስጣጣኳቸው ቄሮችን ብሏል እሱ ያስጣጣቃቸው ሰዎች አዲስ አበባ ምድር ላይ ገብተው ሰው እየገደሉ እንዴት ነው ስለ ፍቅር የሚዘመው በሰው ደም ላይ በሰው ነገር ላይ ተቆሙ እንዴት ነው ስለ ፍቅር የሚዘመው እንዴ ስለ እርቅና ስለ ሰላም እናውራ ሲባል ሚኒሊክ ያደረገው ነገር ይቅር ከማለት ይጀምራል እንጂ በ27 አመት ትላንትና የተደረገው ነገር እርሱት እየተባልን የሚኒሊክን አስተውሶ የሚገርሉን ሰዎች ለምን መምጣት አስፈልጋቸው ለምን እነዚህ ሰዎች መፈጠር አስፈልጋቸው ምን እየተደረገ ነው ያለው አሁን ወገኖቼ ይወላችሁ ልንገራችሁ ማንም ነፃ አያወጣችሁ እኔ የአዲስ አበባን ህዝብ መምከር ፈልጋለሁ እንደ ክርስቲያን እንደው ለመግደል ሰይፋችሁን ታጠቋላችሁ ለመሞት ተዘጋጅ በቃ እውነቱን ንገረኝ ካልከኝ እየመጣ ያለው ይሄ ነው በገዛ ምድር ላይ በገዛ ትውልድ እትብት በተቀበረበት ከተማ ላይ በሰላም ወጥተ በሰላም እንዳትገባ ክርስቲያን በመሆነ ብቻ የአዲስ አበባ ልጅ በመሆነ ብቻ ልትገደል ጠቅላይ ሚኒስቴር ዶክተር አብይ አውቆትም ሆነ ሳያውቅ ጠላቶችን አስገብቶ ባል ይያልኩ ይሄንን ያደረገው ጠቅላይ ሚኒስቴር ልትገደል ነው ልትሞት ነው ተዘጋጅ get ready በቃ ይሄ ነው እነቱ ጆሃር የሚባል ትላንትና ቤተክርስቲያን ሲያቃጥል ሰዎችን ሲያስገድል የነበረ ሰውዬ በምድር ላይ ዛሬ እሱ ያስታጠቃቸው ሰዎች መሃል ከተማ ገብተው እየገደሉ ዛሬ ለሱ ጥበቃ ተደርጎለታል ለምንድን ነው የማይጠየቀው ስንት መንግስት ነው ያለው ራሱ እየተናገረ ነው ስንት መንግስት ነው ያለው ይሄንን ባልነግራችሁ ይቆጨኛል የመጡባችሁ በጆሃር አይደል የመጡባችሁ በዶክተር አብይ ነው የመጡ ዶክተር አብይ ከጀርባው ይሄንን ነገር ካላስተዋለ ይገርመኛል ምክንያቱም አካሄዱን ተመልከቱት ሆን ተብሎ ከኢሳያስ ጋር ኢሳያስ ልክ ይሄ ነገር ከመሆኑ በፊት 10 ባለስልጣኖችን ቢሮ ከጠርቶ እንዳስገደለ ሰምቻለሁ 10 ባለስልጣኖችን የሱን 10 ሰዎች ጠርቶ ቢሮ ውስጥ ሹት ነው ያደረጋቸው የዚህን ያህል ቴሮሪስት የሆነ አረመኔ ሰው ነው እኔ ከኤርትራ ህዝብ ጋር ችግር የለብኝም ሰውየው ግን ምን ያህል አረመኔ እንደሆነ ልታውቅ ይገባል ከአብይ ጋር በምን ምክንያት ነው የተሳሳቀው ምን ውል ነው ያላቸው ምን ድርድር ነው ያላቸው ዶክተር አብይስ ስለ በሀገሩ ላይ ስላለው ስለ ክርስቲያናዊ ስደት አንስቶበታል ወይ ካላችሁ አይደለም ሌላ ውል ነው ሌላ ደግሞ ልጨምርላችሁ የአረብ መንግስታት ልዑላኖች መጥተው ምድራችን ላይ ገብተው አይተዋል የገንዘብ ድጋፍ አድርገዋል ወገኖች እግዚአብሔር ነው ምስክሬ በዚህ ሰዓት አይነን ካልከፈትክ ልትከፍታት የኢትዮጵያ ህዝብ በመሰረቱ በቃ እኛ ቅኝ ግዛት አልተገዛንም የምትሉ ራስህን አድን ዋናው ነገር ይሄ ነው ራስህን አድን በምታድንበት መንገድ አድን እውነቱን ግን ንገረኝ ካልከኝ ሊሆን ያለው ነገር አንድ እስልምናን የማግዘፍ ጉዳይ ነው እኛ እስላሞችን አልገደልንም እግዚአብሔር ነው ምስክሬ ክርስቲያኖች እስላሞችን አልገደሉም ከእስላሞች ጋር ተከባብሮ ኖሯል እኔ ሙስሊም ጎረቤቶች ነበሩኝ ኢትዮጵያ ህዝብ እስልምናን የተቀበለች ናት በእንግድነት የተቀበለች ሌላው ሲገፋት የተቀበለች ናት
በምን ምክንያት በዘር ሰበብ ተደርጎ እስልምናን አግዝፎ ክርስትናን ለማቆሰስ የክርስቲያን ደሴት የተባለችውን ምድር ኢየሱስ እንዳይሰበክባት? እኔ ያልገባኝ ነገር አንዳንድ ሰዎች በገዛ ሚዲያቸው ላይ እነዚህ ሰዎች ዘራቸው ነው የሚያስቡት፣ በቃ ዘራቸው ነው። እነ ኦቦሎ መገርሳ፣ እነ ዶክተር አብይ፣ እነ ዶክተር ገመችስ ምትሏቸው ጥሯቸው ዘራቸው ነው የሚያስቡት፣ ክርስቲያን ነን ይላሉ። They are not saved. ከክርስትና ይልቅ ከኢየሱስ ይልቅ የበለጠባቸው ዘራቸው ነው። በቴሌቪዥናቸው እየጠሩት ጆሃር አንተ ጀግና ሰው ነህ ምናምን ይዛ፣ እንዴት ነው ጀግና የሚሆነው? ቤተክርስቲያን እያቃጠለ የክርስቶስ ኢየሱስን ስም እያዋረደ ክርስቲያኖችን እያስገደለ በሜንጫ አንገት አንገቱን በለው እያለ ምድር ላይ በጥበቃ ተደርጎለት እንዲኖር ስትፈቅድ እኔ አልገባኝም። የገባው ሰው ካለ ከስድብ ውጭ ያስረዳኝ። ስድብ መልስ አይሆንም። የገባው ሰው ያስረዳኝ። ነፍሰ ገዳይ ነው። ስለ ፍቅር ስለ ሰላም መወራቱ መዘመሩ ጥሩ ነው፣ ግን ስለ ፍቅርና ስለ ሰላም እየተዘመረ እየተወራ ይሄ ሰውዬ ግድያውን እሱ ያስታጠቃቸው ሰዎች መሃል ከተማ ላይ ገብተው እየገደሉ ነው ያሉት። ምንድን ነው እየሆነ ያለው እንዴ? ለዚህ ነው ወይ 27 ዓመት የታገል ነው የኛ እጅ አለበት፣ የዶክተር አብይ ወደፊት መምጣት የኛ እጅ አለበት ብሎ ሲናገር ሰምተናል። ምን እየተደረገ ነው ያለው? ወገኔ ንቃ፣ እግዚአብሔር ነው ምስክሬ፣ ልትነቃ ይገባል። እንግዲህ ጉዳዩ የትግል ከሆነ እኛም ለተቀበልነው እምነት እንታገላለን። ሰው በመግደል ሳይሆን ለመሞት በመዘጋጀት እንኳን እናንተ የምታደርጉት ነገር ትክክል አይደለም ብለን ስንል እንደ ክርስቲያን ገድለን አይደለም የምናሳያችሁ። መግደላችሁ ትክክል ካልሆነ እኛም በመግደል አንነሳ። በጣም በሚያሳዝን አይነት ሁኔታ የዚህ የክፋት እጅ ማበርቻ የሆኑ በቤተ ክርስቲያን ውስጥ የተሰገሰጉ የዘር ጥያቄ ያለባቸው ኦሮሞ ተጨቁኗል፣ ኦሮሞ ተረግጧል ብለው የሚሉ ሰዎች ሳያስቡት የዚህን ሰውዬ ሀሳብ እያበረቱ የዚህን ሰውዬ ሀሳብ እየደገፉ ነው ያሉት። ኖ አይሆንም፣ አይሆንም። በምድሬ ላይ ኢየሱስ ይሰበካል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ የኦርቶዶክሱም የጴንጤውም የካቶሊኩም ነው፣ የሁላችንም ነው። ኢየሱስ 60% ክርስቲያን ነው። በአንድ ብሔረሰብ ውስጥ ሙስሊሙ ቁጥር ስለበዛ ብቻ ተረገጠ የተባለውን ነገር ተረገጠ የተባለውን ያለፈ ታሪክ ሚኒሊክ ጡት ቆረጠ ሚኒሊክ እንደዚህ ያደረገ ያላችሁ የሚኒሊክ ሰፋሪ በሚል ህዝቡን ልትገድሉት አትችሉም። ክርስትና ልታሸማቅቅ አትችልም። ክርስትና ጀግንነት ለመሞት የታልፈን የተሰጠነ እንጂ በእምነት የሚመጣብን ግደለው ይላል ብለን ከቁርአን ጠቅሰን የምናነበው ነገር የለንም። አሁንም ሙስሊሙ ወንድሞቻችን እንወዳለን፣ ሙስሊሙ ወንድሞቻችን እናከብራለን። ይሄ መንገድ ግን አያዋጣም፣ ለሀገርም አይበጅም፣ አይበጅም። ወንድምህን ገድለ አይሆንም እንዴ? ፈጣሪም ደስ አይለውም። የኔ ጌታ የኔ እግዚአብሔር ደስ አይለውም። ወንድሜን ገድዬ የኔን ሃይማኖት እንዳበዛ አይደለም የትፈል ሞቶ ነው ኢየሱስ ክርስቶስ ይህንን ሁሉ ጀግና የወለደው። ብዙ ጀግኖች አሉት በየቦታው ዛሬም ለጽድቅ የሚሞቱ ዛሬም እውነትን የማይሸርፉ ዛሬም የብሔር ጥያቄ ይዘው እውነትን የማይረግጡ ሰዎች አሉት። በክርስቶስ ኢየሱስ ሞትና ትንሣኤ የፈራን ልጆች ነን እኛ። መተ መግደል ትችላለህ፣ ቀጥል፣ ግን እነግርሃለሁ ይሄ ሩቅ አያስኬድም፣ ሀገርን አይጠቅምም። ጠቅላይ ሚኒስትር ዶክተር አብይ ይህንን ነገር ሰምተ እርምጃ ካልወሰድክ እነግርሃለሁ ነገ ከነገ ወዲያ ትውልድ የሚጸጸትበትን ነገር ነው የምታደርገው። የማታጣፋውን ነገር ነው የምትጀምረው። አሁን የትኛውን ርቀት እንደሄድ ካላውቅ ከሳውዲ አረቢያ ልዑሎች ጋር የትኛውን ያክል ርቀት እንደሄድ ካላውቅ ከጠቅላይ ሚኒስቴር ሶሪ ከፕሬዚዳንት ኢሳያስ አፈወርቂ ጋር የትኛውን ርቀት እንደሄድክ ምን አይነት ውል እንዳላችሁ አላውቅ። ነገር ግን እነዚህ ሰዎች ኦልሞስት ጠቅላይ ሚኒስቴር ምንድን ነው ብላችሁ አሁን ለምሳሌ ፕሬዚዳንት ኢሳያስ አፈወርቂ ምንድን ነው ብላችሁ ልጠይቁት ይችላል። ሁለተኛ ቋንቋውን አረብኛ ያደረገ ክርስትናን ከምድሩ ላይ ያጠፋ ክርስቲያኖችን ያሳደደ በኮንቴነር እያጠቀ እያጨቀ የገደለ የሚያስጨንቅ ሰው ነው። ይሄ ከየት መጣ ካላችሁ ከራሱ ሳይሆን ከሚረዳው እርዳታ ነው። እርዳታ አለው፣ ከአረብ ሀገራቶች በቂ የሆነ እርዳታ አለው። ፎር ኖ ሪዝን የናሽናል ቋንቋውን አረብኛ ሊያደርግልህ አይችልም። አሁን ናሽናል ቋንቋ በምድራችን ላይ አረብኛ ይሁን የሚባል ጥያቄ እኔ ብራዘር ምን እያደረክ ነው? ዶክተር ምን እያደረክ ነው? ዶክተር አብይ ምን እያደረገ ነው? ዛሬም ይሄ ነገር ሳይታያቸው ዶክተር አብይ የፍቅር ሰው ነው። ኖ እሱ ልብስ ነው።
መንገዱን ግን ልናይ ይገባል እንደ ብል ልንሆን ይገባል እባካችሁን ወገኖቼ ልንጸልይ ይገባል በጣም ልንጸልይ ይገባል እውነቱን ግን ንገረን ካላችሁ በመድራች ላይ አሁን መፍቴ ያመጣልናል ብለን ያልነው ዶክተር አብይን እንኳን ልናመን የማንችልበት ደረጃ ላይ ደርሰናል ትውልድ የሞተ እኔ ባስተጣጥኳቸው መሳሪያ ነው በእኔ ትግል ነው ሄሎት የመጣው ብሎ የሚለው ጃዋርን ጥበቃ እንዲደረግለት ከተደረገ there is something behind brother እመነኝ እርግጠኛ ሆኜ ነግራለሁ የሆነ ነገር አለ ከጀርባ for no reason ከአረብ ሀገር ልዑል ጋር እንደዚህ አይነት ኢንቲሜሲ ሊፈጠር አይችልም ድንገት ባንድ ጀምበር የሆነ ነገር ከመሰላችሁ ተሳስተታችኋል አይደለም ባንድ ጀምበር የተፈጠረ ነገር ከአረቡ ልዑል ጋር ከጠቅላይ ከፕሬዝዳንት ኢሳያስ አፈወርቂ ጋር ከሌሎች ሀገራቶች ጋር እንደዚህ ባንድ ጊዜ መስማማት ያ ሁሉ ሰው ደም የፈሰሰበት ነገር ባንድ ጀምበር ውሰድ ብሎ መስጠት ዝም ብሎ የተፈጠረ ነገር አይደለም ከሁሉ በላይ የሚቆጨው የሚያንገበግበው ለዚህ ሁሉ ደም መፍሰስ ዛሬ እንኳን ያለቀስንበት ላለው ነገር ምክንያት ነኝ ብሎ አፉን ከፍቶ አፉን ሞልቶ ለተናገረው ሰው ጥበቃ እየተደረገለት ህዝብ ግን ደንነት ማጣቱ አንድ ነገር መናገር ፈልጋለሁ ይሄንን ሐሳብ ከነካውት ላይ መጽሐፍ ቅዱስ እንሳነ በሮሜ ምዕራፍ 13 ላይ ነገስታት ክፉ ለሚያደርጉት ሊቀጡ መልካም ለሚያደርጉት ሊያመሰግኑ ከእግዚአብሔር ዘንድ የተሾሙ የእግዚአብሔር አገልጋይ ናቸው ይላል የታለ ታዲያ ፍትህ ተጓድሏል ይላል ነው ሰዎች እየተገደሉ ይያያል ወንድማችን ጠቅላይ ሚኒስቴር ዶክተር አብይ እግዚአብሔር አንግሶ ከሆነ እግዚአብሔር ወደዚህ ስፍራ አምጥቶ ከሆነ ለምን እንደመጣ እኔ ነግራለሁ የመጣበት ወደዚህ ስልጣን የመጣበት ዋናው ምክንያት ፍትህን እንድታመጣ ነው ለኢንጂነር ስመኘው ፍትህ አልመጣም የባስ ተብሎ ህዝብ በሚያውቀው አይነት ሁኔታ ውሸት መዋሸት ተጀመረ የመጀመሪያው የፖሊስ ሪፖርት ሰው እንደገደለው ያሳያል የሚል ነው በኋላ ላይ ግን ራሱን ያጠፋው የሚል ነገር ተጀመረ ፍትህ አልመጣም ዛሬም ስለሚታወቀው ስለታዋቂው ስለስመጥሩ ስለገናናው ስለኢንጂነር ስመኘው ሳይሆን ብዙ በየመንደሩ የፈሰሱ ስላሉ ደሞች ጠይቃለሁ እግዚአብሔር ካስቀመጠ ዘንዳ ክፉ የሚያደርገው ልትጠይቀው ክፉ የሚያደርገው ልታስረው እግዚአብሔር የሰጠን ፓወር ነው እንጂ እግዚአብሔር የሰጠን ፓወር ከሌለ በራስ ከሆነ በሰዎች ድጋፍ ከሆነ የሰዎችን ሐሳብ ነው የምታደርገው በእግዚአብሔር ከሆነ ግን ወደ ስልጣን የመጣው ጠቅላይ ሚኒስቴር ዶክተር አብይ ፍትህ በመድራችን ላይ ሊመጣ ይገባል ምክንያቱም መጽሐፍ ሲናገር ክፉ የሚያደርጉት ሊቀጣ መልካም የሚያደርጉት ሊያመሰግን በእግዚአብሔር የተሾመ ነው ስለሚል ማለት ነው እግዚአብሔር አላነገሰም ብዬ መደምደም ባልችልም እግዚአብሔር ወደ ስልጣን ካመጣ ግን እንድታደርገው የፈለገው ይሄን ነው ሮሜ ምዕራፍ 13 የሚናገረው ይሄን ነው ስለዚህ ነገስታት በእግዚአብሔር ሾመው ተሾመው ከሆነ የተሾሙት ፍትህን እንዲያደርጉ ነው ፍትህ እየተጓደለ ነው ራሱ ዶክተር አብይ ከዚህ በፊት ባደረገው ነገር እነ ሽጉጤንና ሌሎችን ሰዎች ከስልጣን ሲያሰናብታቸው እነዚህ ሰዎች የክፋቱ ተባባሪ ናቸው ብለን ብንል ባንልም አለ የክፋቱ ተባባሪዎች ናቸው ብለን ባንልም አንድ ነገር ግን እናውቃለን አለ ምን ሲባል ጊዜ ይሄንን የተፈጠረውን ረብሻ ማርገብ ስላልቻሉ ስልጣናቸውን በገዛ ፈቃዳቸው ይለቃሉ ብለን እንጠብቃለን ወገኖቼ ስልጣናቸውን ያልሰሩበት ያልተጠቀሙበት ሰዎች ስልጣናቸውን እንዲለቁ የተናገረው ራሱ ዶክተር አብይ ነው አሁን አንተ ባለህበት ጊዜ ወደ ንግስና በመጣህበት ጊዜ ትክክል ፍትህ እየተደረገ አይደለም የንጹሃን ደም በአደባባይ እየፈሰሰ ነው ስለዚህ ዶክተር አብይ ይሄንን ነገር ልታስተካክል ይገባል ከምንም ነገር በላይ ደግሞ በእኔ ባስተጣጥኳቸው ነው በእኔ ትግል ነው ዶክተር አብይ ወደ ስልጣን የመጣው ብሎ በመድራችን ላይ ጥበቃ ተደርጎለት እየፎለለ ያለው ዶክተር ጆሃርን ሊጠየቅ ይገባል ይሄ ካልሆነ ፍትህ እየተደረገ አይደለም ወገኖቼ ብዙዎቻችን ባለንበት ስፍራ ፍርሃት ወሮን ሞት ፈርተን እውነትን ከመናገር ተቆጥበናል ይሄ ነገር ተለቆላችኋል ይሄንን ነገር ይዘን እውነትን ልንቆፍር ይገባል እውነትን ተናግሮ ያመሹበት ማደር በቃ ዛሬ ነው ህይወት የሚበቃው ከተባለ ይብቃ እውነትን ተናገር የተናገርከው ነገር እግዚአብሔር ይባረክ ይሄ ነገር አየር ላይ የሚቀር ጉዳይ ነው
እውነቱን እንናገራለን። እውነቱ ምንድነው ካላችሁ ፍትህ በመድራችን ላይ ተጓድሏል። ማን ከመጣ በኋላ እኔ ጠቅላይ ሚኒስትር ዶክተር አብይ ከመጣ በኋላ ልቤ ደስ ብሎታል። ግን እንደዚህ አይነት አረመኔ አይነት ነገር አይቻላቅ። እንደዚህ አይነት ግድያ፣ እንደዚህ አይነት የህዝብ ለህዝብ ፍጭት አይቻላቅ። ስለዚህ ዶክተር ወደ ስልጣን ከመጣ በኋላ ይሄ ነገር መርገብ ነበረበት፣ ይሄ ነገር መቀነስ ነበረበት። ዛሬም ተስፋ ስለማደርግ ነው፣ እግዚአብሔር በዚህ ሰው ምድራችንን ያረጋጋል፣ ሰላም ያደርጋል ብዬ ተስፋ ስለማደርግ ነው ይህንን መልእክት የምናገርበት ምክንያት። ዶክተር አብይ ካላወቀ የዚህ ሰውዬ የጁሃር መሐመድ አካሄድ ይሄ ነው። ለአንድ ዘር ለኦሮሞ ብሔር አይደለም እየተጨነቀ ያለው። መጀመሪያ ትግሉን ሲጀምር ሲናገር እንደነበረው በሜንጫ አንገት አንገቱን በለው የሚል ነው። የመግደል ነገር ነው ውስጥ ያለው። ማንን ካልከኝ አማራውን፣ ጉራጌውን ወይንም ሌላውን ብሔር አዲስ አበባ የተወለደውን ሳይሆን ክርስቲያኑን የመግደል ነው ተልእኮ። ስለዚህ ክርስቲያን ደግሞ ደስ የሚላችሁ ነገር ሞት መሸጋገሪያው ነው። ሞት መሸጋገሪያችን ነው። ክብር ለኢየሱስ ይሁን። ሞትን ፈርተን አይደለም፣ ግን ወንጌል አይከደንም። ብዙዎቻችን ዛሬ በተለይ ተነሳን የሚሉት ነቢያቶች ሞቅ ወዳለበት ነው የሚሄዱት። ሳውዲ አረቢያ አይሄዱም፣ ወደ ሰሜኑ ክፍል አይሄዱም። ወንጌል እንዳይሰበክ ወደ ተከለከለበት ስፍራ ሄደው ወንጌል አይሰብኩም። ቢሄዱም በልብስ ተመሳስለው ሸውደዋችሁ ነው የሚመጡት። ባለፈው ሄዶ መጥቶ ነበር አንደኛው አጭበርባሪ፣ ስሙን መጥራት አልፈልግም። የእነሱን ልብስ ለብሶ ነው ቪዲዮ ሲቀረጽ የነበረው። የራስን ልብስ ለብሰህ አትገባም ወይ ብትሉት ጥበብ ነው ይላቸዋል። ጥበብ አይደለም፣ ፍርሃት ነው። ኢየሱስ ክርስቶስ ጌታ እንደሆነ ተናግራለሁ ቢባል በድፍረትም አልተናገረም። ስለዚህ በአረብ ምድር ላይ ገብተህ ወንጌልን የማትሰብከው በአረብ ላይ የተሰራ የሰዎች ስራ ስላለ፣ ዛሬ ያንን ለማምጣት በኢትዮጵያ ምድር ላይ ኢየሱስ ጌታ ነው ብለህ ወተህ እንዳትናገር፣ ክርስትናን በነፃነት እንዳትኖር፣ በጽድቅ እንዳትኖር፣ ክፋትን ሊያመጡ ግድያ ሊያመጡ ህዝብን ከህዝብ ጋር ሊያፋጩ የሚጥሩ በዘር ተመስለው የዘር ልብስ ለብሰው የገቡ ሃይማኖተኞች ናቸው። ስለዚህ እነዚህ ሰዎች በጣም ልትጠነቀቋቸው፣ ህዝቡ ሁሉ ሊያውቀው ይገባል። በጣም የገረመኝ ዶክተር ተብዮቹ የቴሌቪዥን ቻናል ያላቸው ጆሃርን ወደፊት ለፊት አምጥተው ጆሃር አንተ ጀግና ሰው ነህ፣ በቃ ዊ አር ፕራውድ ኦፍ ዩ ያሉት ክርስቲያኖች ናቸው። በጣም ከገረመኝ ነገር ዘረኛ ክርስቲያን አልዳነም። እርግጠኛ ሆኜ ልንገራችሁ፣ በቤተ ክርስቲያን ውስጥ የኦነግን ባንዲራ ይዞ ድብን ይበል ጠላቴ እያለ የሚዘምር ሰው አልዳነም። የትኛው ጠላት ነው ድብን የሚለው? ኦልሬዲ ሰይጣን ድብን ብሏል። እቺ ድብን በል የመጣችው እኛ እንናቃለን ከሚል የበታችነት ስሜት ወንድሞችን ከማቃጠል ወንድሞችን ከማናደድ ነው። አልዳንክም ብራዘር፣ አልዳንክም። እኔ ሰማያዊ ዜጋ ነኝ። ስለ አንድ ብሔር አይደለም የምከራከር። በአዲስ አበባ ምድር ላይ ተወልጄ ያደግኩኝ የኦሮሞ ተወላጅ የሆንኩኝ ዘሬ ሰማያዊ የሆነ ሰው ነኝ። እኔን የማውቀው እግዚአብሔር ነው ምስክሬ። ሰዎቹ በሌላ አይነት ነገር ሲናገሩ ሰምቻቸው ካልሆነ አጠገብ ያሉት ሰዎች ብሔራቸው ምን እንደሆነ አላውቅም፣ ማወቅም አልፈልግም። ደግሞ ለመገዳደል ማንም ለመጠቃቀም ብሔር ተጠያይቆ አላውቅም፣ አላየውም። ሚኒሶታ አካባቢ ያሉ ኦሮሞዎች ብቻ ናቸው ሊረዱ ሲጀምሩ ምንድን ነው ብሔር ይሉ ኦሮሞ ካልካቸው ወዲያውኑ ስራ የሚከቱ ሚኒሶታ አካባቢ። ኦሮሞ ካልሆንክ እዛ ባይተዋር ሆነ ነው የምትኖረው። ማንም የሚፈልግ የለም። ከዚህ በላይ ዘረኛነት የለም። እውነቱን ንገረኝ ካላችሁ ይሄ ነው ዘረኛነት። እንደ ኢትዮጵያዊነት በቂ ነው፣ ሰፋ አድርጎ ማሰብ። እኔ አፍሪካዊ ሁሉ ወንድሜ ነው የሚመስለኝ በጥቁር። ይሄ ማለት የማደላበት ጉዳይ አይደለም። ሰውን በሰውነቱ ነው የምመለከተው። ለእኔ በመግባባት ሊቀለኝ ይችላል ብዬ ነው የምመርጠው እንጂ ነጩም ወንድሜ ነው፣ ጥቁሩም ወንድሜ ነው፣ ወንዱም ሴቱም ትልቁም ትንሹም ወንድሜ ነው። ሰው በሰውነቱ ሊከበር ይገባል። ከሂውማኒቲ ዘር ከቀደመ ችግር ተፈጥሯል። አንዳንድ ሰዎች ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ ትቅደም ይላል። አትቅደም። ኢትዮጵያ እግዚአብሔር ይቅደም። እግዚአብሔርን አስቀድም። እግዚአብሔርን ካላስቀደምክ ኢትዮጵያ ብትቀድም ምንም አታመጣም። ቀድማ ይኸው ለዘላለም ሲፎከርላት ኢትዮጵያ ትቅደም ሲባል ቆይቶ ምንም አልተፈጠረም። ምንም አትቅደም፣ ኢትዮጵያ አትቅደም። እነግራችኋለሁ፣ እኛም አንቅደም።
ኦሮሞም አይቅደም፣ አማራም አይቅደም፣ ጉራጌም አይቅደም፣ ወላይታም አይቅደም። እነሱ ሲቀድሙ ችግሩ መገዳደል ነው። እግዚአብሔር ይቅደም፣ እግዚአብሔር ይቅደም። እግዚአብሔር ካልቀደመ ብራዘር ሰይፍን ይዘህ ትወጣለህ፣ ወንድምን ታርዳለህ። ብዙ ቁስሎች አሉብን ከጀርባ። ያልተነካ የለም፣ ያልተበደለ የለም፣ ሁሉም ተበድሏል። ስለዚህ በደላችንን ስናወራርድ ጠቅላይ ሚኒስትር ዶክተር አብይ እንደተናገረው ተመልከቱ፣ ግቡና ተመልከቱት ብሏል። ቤተ መንግስቱን ደርግ ሲያስገድል የማንን? የኃይለ ሥላሴን ባለስልጣኖች። ኢህአዲግ ደግሞ የደርግን ባለስልጣኖች ሲያስገድል፣ አሁን ይህም መጥቶ ደግሞ የኢህአዲግ ባለስልጣኖች ሲገደሉ አይሆንም። አሁን እኮ በጣም የቂመኛነታቸው ልክ እነዚህ ሰዎች ስንት መንግስት ወደኋላ ተሻግረው እኮ ነው። ሚኒሊክን እኔ አላቀውም እንዴ? በሚኒሊክ ምክንያት ልሞት አልችልም። የሚኒሊክን ጥፋት ላወራረድ አልችልም። ተገደሉ ያልካቸውም አባቶች የሉም በህይወት። እግዚአብሔር በሰጠ ምድር ላይ በሰላም ኑር፣ ወንድሞችን ውደድ። ሰላም ይሄ ነው፣ ፍቅር ይሄ ነው። ሃይማኖትን ይዘ እስከ መጨረሻው መቀጠል ትችላለ። እስላም ኮንክ እስልምናን ይዘ መቀጠል ትችላለ። የግዴታ እኔ የክርስቲያኑ ቁጥር እኔ ሁሉም ሰው ጌታን ቢክደውን ያልክደውም የቀመስኩት ነገር አለ። የቀመስኩትን ነገር ነው የምኖረው የምከተለው። ነገር ግን ዛሬ ብዙ ሰዎች ራሳቸውን ከፍ ለማድረግ የሆነን ሰው መርገጥ ይፈልጋሉ። ግድ የለም፣ ክርስትናን ሳትገድል እስልምናን በስብከት ማርዛት ትችላለህ። ሎጂክ ከሆነ የሚያሳምን ከሆነ መለኮታዊ አቅም ካለበት ከንግግር ጀርባ የመለኮት አቅም የሚደመር ከሆነ በስብከት አሳምን። ለምንድን ነው የምትገድለው? ዛሬ ብዙዎች ይኸውላችሁ ከሚሰብኩት ነገር ጀርባ መሳሪያ አላቸው። ከፊት ለፊታቸው መስቀል፣ ከኋላቸው ሽጉጥ ይዞ የሚሄዱ ከፊት ለፊታቸው የሙስሊም እንትን ምናምን አድርገው መቁጠሪያ ምናምን ይዘው ከጀርባቸው ደግሞ መሳሪያ ይዘው የሚሄዱ ሰዎች አሉ። በዚህ አይነት ነገር እግዚአብሔርም ደስ አይሰኝም፣ አንተም ሩቅ አትሄድም። ሰይፍን የሚያነሱ በሰይፍ ይጠፋሉ፣ እነግርሃለሁ። ደም መፋሰስን ልታቆም ይገባል ብራዘር፣ ልትነቃ ይገባል። ይሄ ሰውዬ በሜንጫ አንገት አንገትህን ሊልን የመጣው እኔ ደግሞ የምናገረው በሜንጫ አንገቴን ብለህ ከምታሳምነኝ ሰብከህ አሳምነኝ፣ እንነጋገር። ካላመንኩም የራሴን መንገድ ልጠብጠብ። እኔ የገባኝ ነገር አለ። ስሰብክ እንድታምን ሳይሆን የገባኝን ነገር ላሳውቅ ነው። ካወቅክ በኋላ ምርጫው ያንተ ነው፣ መብት ነው። መጽሐፍ ቅዱስ እኮ ይናገራል፣ እርኩሱ ወደፊት ይርከስ ይላል። አሁን እርክሰታችሁን ለማስቆም ሳይሆን የገባኝን ነገር ሼር ላረጋችሁ ነው የመጣሁት። እነዚህ ሰዎች ሌላ አጀንዳ አላቸው ከበስተጀርባቸው። በምድራችን ላይ ኢየሱስ እንዳይሰበክ፣ ሃይማኖት ከፍ እንዳይል የሚያደርጉበት ሌላ ተልእኮ አላቸው። ይህን ነገር ደግሞ 200% 1000% እርግጠኛ ሆኜ እነግርሃለሁ። ስለዚህ ወገኖቼ ኢትዮጵያችን ሰላም እንድትሆን ከተፈለገ የአብይ ስልጣን ላይ መቆየት አይደለም ዋናው አጀንዳ። አብይ ምን እያደረገ ነው? ክርስትናን ሊያዳፍኑ ከሚፈልጉ ከነ ፕሬዚዳንት ኢሳያስ አፈወርቂና ከልዑላኖች ጋር ከአረብ ሀገር ልዑላኖች ጋር ያለውን ኢንቲሜሲ ሊያቆምና በዛ አይነት አቅጣጫ ያለውን ነገር ሊያስተካክል ይገባል። ሌላ እኔ ቄሮችን አስታጥቅ ያለው ብሎ ያስታጠቃቸው ሰዎች ከተማ ላይ እየገደሉ እያዩ ምንም እንዳልተፈጠረ ይህንን ሰውዬ ዝም ልንለው አይገባም። እነዚህ ሰዎች በኃይልም ከሆነ ሊቆሙ ይገባል። ወያኔ በስልጣን በነበረበት ጊዜ ወይንም ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ሳይመጣ ብዙ ብዙ ነገር ሰምተናል፣ አይተናል፣ በአይኖቻችን አይተናል። ከአንድ ከተማ ወደ አንድ ከተማ የሚዟዟር የጦር መሳሪያ ሰይፍና ገጀራ አይሱዙ ሙሉ አይተናል፣ ወያኔ የያዘው። አሁን ይኸውላችሁ ወገኖቼ ልንገራችሁ፣ እግዚአብሔር ነው ምስክሬ። ይሄ ነገር ለውጥ ካላመጣ ካልተስተካከለ፣ ወይኔ ወያኔ ብለን የምንልበት ጊዜ ሩቅ አይሆንም። ወያኔ እንደዚህ አልገደለንም። ወያኔ ገድሎ ቆሻሻ ውስጥ አልጣለንም። ይህንን የምላችሁ ላመሰግነው ፈልጌ ሳይሆን ደ ወረስት ኢስ ካሚን፣ ደ ወረስት የሆነ ነገር እየመጣ ነው። ጠብቀዋል፣ ጠብቀዋል። አትሊስት እያሳየ አሸባሪ ብሎ ሲል ያልተፈጠረ ነገር አይደለም። ዝም ብሎ የሚፈጠርም ድራማ ብቻ አይደለም። በአይኖቻችን አይተናል። አይሱዙ ሙሉ ገጀራ፣ አይሱዙ ሙሉ ክላሽንኮቭ እያስቆመ ከዚህ ከተማ ወደዚህ ከተማ ሲዘዋወር ያዝን ብሎ አይተናል። ዛሬ ጠቅላይ ሚኒስቴር በስልጣን ላይ ከወጣ በኋላ እነዚህ ነገሮች ለማስተካከል ያልፈለገበት ምክንያት ምንድን ነው? ምንድን ነው? ተገዶ ነው እንዴ ያለው? ሌላ አስገዳጅ ኃይል አለበት እንዴ?
ያ አዌርነስን ከመስጠት አቋያ ነው ልንጠነቀቅ ይገባል። ጠቅላይ ሚኒስትር ዶክተር አብይን እንወደዋለን በሱ ስለተነገሩት ነገሮች ምንም የተሰራ ነገር ባንመለከትም ስለተነገሩት ነገሮች ተስፋ ተሰምቶናል። ተስፋው ግን ዝም ብሎ ዝናብ የሌለው ደመና እንዲሆን አንፈልግም። ለዚህ ነው ምንጮ እንወደዋል እና ከብራል ግን ይሁን የማይዘንብ ዝም ብሎ ደመናው ክድንድን አርጎ ሳይዘንብ ላጥ የሚልብን ደመና አንፈልግም። አሸባሪዎች አሉ ነግራቸዋለሁ። አሸባሪዎች ሊትራሊ አሉ ምድራችንን ሊቆራረሱ ኢትዮጵያን አንፈልግም ብለው የሚሉ በዘር ውስጥ የገቡ የሃይማኖት ነገር ደማቸው ውስጥ የገባ ገዳዮች ነፍሰ ገዳዮች አይሲሶች አሉ። አይሲሶች ሊትራሊ አይሲሶች አግኝተዋችሁ ካላረዷችሁ የማይረኩ ነፍሰ ገዳይ መንፈስ ውስጣቸው የተጠቀጠቀባቸው ሰዎች አሉ። እባካችሁ ቅዱሳን ተጠንቀቁ። በተለይ ክርስቲያኖች ይሆናችሁ ከዘረኛነት ውስጥ ካልወጣችሁ በስተቀር በተወለዳችሁበት ዘር የገቡ እምነታችሁን ያስክዷችኋል። ጴጥሮስን ያደረጉት እንደዚህ ነው። ጴጥሮስ የሆነው እኮ ከአይሁድ አንዳንድ ወንድሞች ሲመጡ ከአዛብ ጋር አልበላም ብሎ በማለቱ የመዳኛው መንገድ ወንጌል ብቻ እንደሆነ ያለማመንና ለሚሰብካቸውም ሰዎች የማሳየት ነው። ብራዘር ወንጌል ካላዳነ ዛሬም በዘር ውስጥ የሚመጣ ሌላ ተልእኮ አለ። ከወንጌሉነት ገሸሽ እንድትል ከወንጌሉነት እንድትመለስ የሚያደርግ ነገር አለ። ቤተክርስቲያን ውስጥ የኦነግ ባንድራ ሲውለበለብ ምንም ካልመሰለ በተለይ ደግሞ ከህዝብ መሞት ጋር ከህዝብ መገደል ጋር ተያይዞ ከመጣ ምንም ካልመሰለ ራስን ቼክ አድርግ። አይ ዶንት ኬር ስለገባውነት ስለምትሰብከው ነገር አይደለም ስለምትኖረው ነው የምሞግት። የምትኖረው ከዘረኛነት ያልተናነሰ ከሆነ እውነትን የሚሸርፍ ትውልድን የምትቀበለው በዘር ከሆነ ጳውሎስ ሲናገር ነው ማንንም የማቀው በክርስቶስ ነው ነው በክርስቶስ ነው ማቀው ነው ማንንም የማቀው በክርስቶስ ነው እንጂ በዘር አላቀም። ኦሮሞ ብዬ አላቀም፣ የአዲስ አበባ ልጅ ብዬ አላቀም፣ ጉራጌ ብዬ አላቀም። የማቀው ኦሮሞ የሚባል ቋንቋ ነው፣ ጉራጌኛ የሚባል ቋንቋ ነው እንጂ ማንንም የማቀው ነው በዘር አይደለም። ሳውቀ በጌታ ከሆንክ ሞር ቀርባለሁ፣ ካንተ ጋር መንፈሳዊ ነገርን እከፋፈላለሁ። ይሄ ነው ማቀው። ይሄ ዕውቀት የደበዘዘባቸው ሰዎችን በዘር የሚያውቁ ለስራ ሲመራረጡ ለአገልግሎት ሲመራረጡ እንጸልይ ሲባባሉ ኦሮሞ ኦሮሞን የሚፈልግ ጉራጌ ጉራጌን የሚፈልግ አፈር አፈር የሚሸት ትውልድ ስትጠጋው አፈር ነው። በቃ ሲገናኙም የሚያወሩት ስለ ሀገር ጉዳይ ነው። ኦሮሞዎች ዛሬ ቄሮች አስደሰቱኝ ምናምን ይባባላሉ። ቄሮ እዛ እያደረገ ያለው እኮ ወንጌል እየሰበከ አይደለም፣ ትውልድ እየገደለ ነው። ትውልድ እየገደለ እኔ ኦሮሞ ብሆንም ቄሮ ልደግፍላችሁም። ከዚህ የሚቀድም የገባኝ ነገር አለ፣ እውነት ገብቶኛል። ኦሮሞ ብሆንም ቄሮን አልቀበልም። ምክንያቱም ቄሮ እያደረገ ያለው ትግሉን ጨርሶ ስልጣኑ ወደ ዶክተር አብይ ወደ ስልጣን ከመጣ በኋላ እንግዲህ በህገ መንግስት መመራት ነው። ቄሮ እየገደለ ቄሮስ የሰው ደም እያፈሰሰ ሰውን ገድሎ ቆሻሻ ውስጥ እየጣለ የቄሮ ደጋፊ ልሆን አልችልም። ለምን? መጀመሪያ ፍትህ ነው የገባኝ፣ መጀመሪያ ፍቅር ነው የገባኝ፣ መጀመሪያ ሰላም ነው የገባኝ። ወንጌል ያልበለጠበት ዘር የበለጠበት ትውልድ አላቅ። እኔ ማንንም በክርስቶስ ነው የማውቀው። ስለዚህ ወገኖቼ እኔ ነግሬያችኋለሁ፣ ልከራከር ሰዎችን ላሳምን አልመጣም። የገባኝን እውነት ግን ያለ ፍርሃት እናገራለሁ። ጌታ ስሙ ይባረክ። አፍተሮ ሊውላችሁ ፈርታችሁ እውነትን ብትሸርፏት መቼ እድሜያችሁ እንደሚያበቃር አታውቁትም። አንድ ቀን ትሄዳለህ። እውነትን ሳልነግር ከመሄድ እውነትን ነግሬ ብሄድ ይሻላል። ዘመኔ ቁጥሩን አላውቀውም፣ እግዚአብሔር ነው የሰጠኝ። እግዚአብሔር እና ባለ መንገድ ሄዳለሁ። መሞቴ ስለማይቀር እውነትን ግን እነግራለሁ፣ ደፈር ብዬ እነግራለሁ። ኢየሱስ ያድናል። በኢየሱስ ብቻ ነው እኔ ሰዎችን የማውቀው፣ በክርስትና ብቻ ነው። በዘር አላቅም፣ በሀገር ልጅነት በአበል ልጅነት አላቅም አላቅም። እከሌ የአበል ልጅነቴ እከሌ የሰፈሬ ልጅ ምናምን አላቅም። እግዚአብሔር ምስክሬ ነው። ላውቅም አልፈልግም። ስለዚህ ዛሬ እባካችሁን ዛሬ ይህንን ነገር ይዛችሁ ውጡ። ድብቅ አጀንዳ ያላቸው ሰዎች አሉ። ድብቅ አጀንዳ ያላቸው ሰዎች አሉ። እባካችሁን በእግዚአብሔር ፍቅር የምለምናችሁ እናንተ ክርስቲያኖች ይሆናችሁ የዚህ አይነት ነገር ተሳታፊ ሆናችሁ ወንጌልን አታደብዝዙ። ወንጌል እንዳይደበዝዝብን እግዚአብሔር አምላክ ሁላችንንም ይርዳ። እወዳችኋለሁ። ይህንን ነገር የመናገር ግዴታ አለብኝ።
ጠቅላይ ሚኒስትር ዶክተር አብይ እንወደዋለን ነገር ግን ያላያቸው አንዳንድ አካሄዶች ካሉ ሊያይና አይኖቹን ከፍቶ ሊያስተውል ይገባል። ጆሃር ወንድማችን ነው እንወዳለን ትውልድን ያስታጠክ ግን የሚኒሊክ ሰፋሪ ያስባልክ ትውልድን ያስገደልክ ህዝብን ያስጨረስክ ቆሻሻ ላይ እንዲጠሉ አታድርግ አትሊስት ንገራቸው አትግደሉ ብለህ ንገራቸው ምን ችግር አለ ያንተ ህዝቦች አሩ አትግደሉ በላቸው ሌላ አጀንዳ ከሌላ አትግደሉ ይሄን መልእክት ወጣ በአደባባይ ለሰራና ትውልድን ወንም ደግሞ ያስጣጣቀቸውን ሰዎች ልታስጠነቅቅና ልትመክራቸው ይገባል ሁላችሁንም ወዳለሁ ሰውን ሁሉ ወዳለሁ ከሰው ጋር ምንም አይነት ንግክ የለኝም እውነቱን ግን እንነጋገር ከተባለ በሃይማኖት ሰበብ የሚመጣ ክርስቶስን ለመሸፈን ክርስትናን ለማኮሰስ ቦልድሊ ኢየሱስ ክርስቶስ ያድናል ብለን እንደዚህ እንዳንናገር የሚያሸማቅቅ አካሄድ ያላቸው ሰዎች ይሄ የዲሞክራሲ አካሄድ አይደለም ትክክለኛ ዲሞክራሲ እዚህ ምድር ላይ እንዳለ ማንም አጋንንት ማምለክ መብቱ ነው አጋንንትን ያጋንንት መመለኪያ ቤት ከፍተው ያመለኩ ነው ያሉት መብት ነው ጻድቁ ለወደፊት ይጽድቅ ክፉም ለወደፊት ይክፋ ይርከስ ነው የሚለው ርኩሱ ይርከስ የሁሉ ዋጋ በእጁ ያለው ኢየሱስ ክርስቶስ ይመጣል እኛ ግን እውነትን ልንናገር ተጠርተናል አሁን እነዚህ ሰዎች አካሄዳቸው ወንጌል እንዳይሰበክ ብዙ ሙስሊም ክርስቲያን ሲሆን አይተናል እንጂ ብዙ ክርስቲያን ወደ ሙስሊም ሲመጣ ላይ ነው የሚበዙትና የሚባዙት በመዋለድ ነው ይሄ ነገር የራሳቸው የሆነ የተሰጣቸው ነገር ነው በመዋለድ ይባዛሉ ግን ዛሬ የተባዙትን ሰዎች እንኳን በወንጌል ዕነት ወደ እግዚአብሔር እንዳናመጣ አፋችንን ለማዘጋት በዘር ውስጥ ተደብቆ የሚመጣ የሃይማኖት የበላይነት አለ ይሄንን መንፈስ የክርስቶስ ተቃዋሚ መንፈስ እኔ መጣለሁ ውጊያችን ከደምና ከስጋ ጋር አይደለም አንድ ደቂቃ ጸልያለሁ የምትጸልዩ ሰዎች ከኔ ጋር አብራችሁ ጸልዩ በጌታ ስም ለምናችኋለሁ እግዚአብሔር አምላካችንና መድኃኒታችን ሆይ በጌታ በኢየሱስ ስም ስለዚህ ጊዜና ሰዓት እጅግ አርገና መሰግናለን በእውነት እግዚአብሔር ሆይ መጽሐፍ እንደሚናገር እንደ ርግብ የዋዎች እንደ ባብም ብሎቹኑ ተብሎ እንደተጻፈ እግዚአብሔር ሆይ የዋልነውን በሚገባንና እንደ ርግብ ለሁሉም ልንታይ የሚገባው ነገራችን እየታየና በፍጹም የዋነት እንድንሄድ እግዚአብሔር ሆይ እንደ ባብ ብሎች ልንሆን ሲገባን ደግሞ ሊሰወር ሊደበቅ የሚገባው ነገራችን ሰውረንና ደብቀን በአስተዋይነት እንድንመላለስ በኢየሱስ ስም እንድትረዳን እንለምናለን እግዚአብሔር ሆይ የክርስቶስ ኢየሱስን በምድር ላይ እንዳይሰበክ ወንጌል ከፍ ብሎ እንዳይወጣ የሚከላከል የክርስቶስ ኢየሱስ ቀጥተኛ ተቃዋሚ መንፈስ በእግዚአብሔር ልጅ በኢየሱስ ክርስቶስ ስም አከርካሪው የተሰበረ ይሁን በጌታ በኢየሱስ ስም ይሰበር የክፉ ኃይል በኢየሱስ ስም ይመታ አእምሮን ያያዘ የዓለም ገዢ የሰዎችን ልብ ያሳወረ ወንጌል እንዳይሰበክ በተለያየ አይነት ዘረኛነት በተለያየ አይነት መንገድ በቤተ ክርስቲያን ውስጥ የገባ ክርስቶስ ኢየሱስን አኮስሶ ዘርን ያገዘፈ የተቃዋሚ መንፈስ የክርስቶስ ኢየሱስ ቀጥተኛ ተቃዋሚ መንፈስ በጌታ በኢየሱስ ስም የተመታ ይሁን ዲያብሎስን ተቃውሙት ከእናንተም ይሸሻል ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ተብሎ እንደተጻፈ ዛሬ ቃወማለሁ በኢየሱስ ስም በምድር ላይ የወጣው ነፍሰ ገዳይ ቃወማለሁ ትውልድ እንዲሞት ያደረገውን ነፍሰ ገዳይ ቃወማለሁ ከሰዎች ጀርባ የሚሰራውን በዘር የሚመጣውን መንፈስ በኢየሱስ ስም ሰብራለሁ የተሰበረ ይሁን በጌታ በኢየሱስ ስም እግዚአብሔር ሆይ ከዚህ በኋላ በምድር ላይ ደም መፍሰስ እንዳይሆን ሀዘናችን እንዲበቃ እግዚአብሔር ሆይ ትውልድ እጁን ወደ አንተ እንዲያነሳ መጽሐፍ እንደሚናገር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ እንደተጻፈ እጆቻችን በኢየሱስ ስም ወደ አንተ ይዘርጉ በጌታ በኢየሱስ ስም የሁላችን እጅ ወደ አንተ ይዘርጋ ተራራ የሆነብን ነገር አንተን የከለለብን ነገር በሃይማኖት ቤት ያለ በፕሮቴስታንት በካቶሊክ በኦርቶዶክስ በኦንሊ ጂሰስ በተለያዩ ሃይማኖቶች ውስጥ አንተን ልንመለከት ሲገባ አንተን እንዳንመለከት ተራራ ሆኖ የከለለ በተለያየ አይነት መጠሪያና ስያሜ ያለ ነገር ሁሉ በኢየሱስ ስም ከኛ ላይ የተነሳ ይሁን ከፊት ለፊታችን የተወገደ ይሁን መጽሐፍ እንደሚናገር እግዚአብሔርን ፊት ለፊት አየው ሰውነቴም ድና ቀረች እንዳለ አንተን ፊት ለፊት ማየት እንዲሆንልን እኔ በኢየሱስ ስም ለምናለሁ ፊት ለፊት አንተን ማየት ይሁንልን ያለ መከልከል እንድናይ እግዚአብሔር ሰውነታችን ድኖ ድጋሚ እንዲታመም ሳይሆን ድኖ እንዲቀር አንተን ፊት ለፊት ማየት እንዲሆንልን ለምናለን እግዚአብሔር ከዚህ በኋላ በመድራችን ላይ ደም አይፍሰስ ከዚህ በኋላ ሀዘን ይቆም ከዚህ በኋላ ስብራት አይሁን ከዚህ በኋላ ውድቀት አይሁን ከዚህ በኋላ እግዚአብሔር ሆይ ሀዘን አይሁን በኢየሱስ እናቶችን ያለ ጧሪ የሚያስቀር እግዚአብሔር ሆይ መበለቶችን የሚያበዛ ወንዶችን የሚጨፈጭፍ የሚገድል መንፈስ ነፍሰ ገዳይ መንፈስ ክፉ ዘንዶ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን
የዘንዶውን ራስ በባህር ውስጥ ሰበረ ለኢትዮጵያውያን ምግባቸውን ሰጣቸው ተብሎ እንደተጻፈ በኢየሱስም የዘንዶ ራስ የተሰበረ ይሁን። ውጊያችን ከደምና ከስጋ ጋር አይደለም ከክፉ መናፍስት ኃይላትና ስልጣናት በአየሩም ላይ ከሚሰሩ ክፉ መናፍስት ጋር ነው ተብሎ እንደተጻፈ በጌታ በኢየሱስም በኢትዮጵያ ምድር ላይ ገዢ ነኝ የሚል በወንድማማቾች መካከል ጠብን የሚዘራ ክፉ ዘንዶ በኢየሱስም አከርካሪው ይሰበር። እናመሰግናለን። ስም የተባረከ ይሁን። ስም የተቀደሰ ይሁን። እግዚአብሔር ሆይ አይኖቻችንን ወደ አንተ ብቻ እናነሳለን። በሰው የሚመካ የተረገመ ይሁን ተብሎ በአንተ እንደተነገረ ዛሬ በኢየሱስ ስም እግዚአብሔር ሆይ መመኪያችን ተስፋችን የአይኖቻችን ማረፊያ የነገሱት ነገስታቶች ሳይሆኑ እነሱን ያነገስካቸው አንተ ነህ። በጌታ በኢየሱስ ስም እግዚአብሔር ሆይ ዛሬ በኢየሱስ ክርስቶስ ስም እነዚህን ያነገስካቸው ነገስታቶችን ያመጣ የምትሾም የምትሽር አንተ ብቻ ነህ። በጌታ በኢየሱስ ስም በጌታ በኢየሱስ ስም እግዚአብሔር ሆይ በጌታ በኢየሱስ ስም የነገሱ ነገስታቶች ጠቅላይ ሚኒስትር ዶክተር አብይ ባንተ እንደተመረጠ እግዚአብሔር ሆይ ያንተን ሐሳብ አገልግሎ እንዲያልፍ እኔ በኢየሱስ ስም ለምንሃለሁ። ዶክተር አብይ ሐሳብን እንዲያደርግ ፈቃድን እንዲያደርግ የሰዎችን አይደለም የራሱንም አይደለም ያንተን ሐሳብ እንዲያደርግ በመድራችን ላይ መፍትሄ እንዲመጣ ፍትህ እንዲሆን እንድትረዳው ቀኝ እጁን ይዘ እንድታበረታው በኢየሱስ ስም ለምንሃለሁ። እግዚአብሔር ሆይ ፈቃድን እንዳያደርግ የሚመልሱ የሚያስቀሩ ሁሉ በስም ስልጣን በጌ ጌታ በኢየሱስ ስም የተከለከሉ እንዲሆኑ ከዙሪያው የተበተኑ እንዲሆኑ እኔ ጸልያለሁ። እግዚአብሔር ሆይ ይህን ስለምታደርግልን እናመሰግናለን። ስለምድራችን ጉዳይ ደጋግመን በፊት እንድንወድቅ እግዚአብሔር ሆይ ሸክምን በልባችን ላይ እንድታደርግ በስም የተጠራን ህዝቦች በሙሉ ወደ አንተ ቀርበን ስለ ህዝባችን ጉዳይ ስለ ሀገራችን ጉዳይ በፊት እንድናለቅስ እንድትረዳን እንለምናለን። በስም የተጠሩት ህዝቤ ራሳቸውን አዋርደው በፊቴ ቢለምኑኝ እሰማለሁ ምድራቸውንም እፈውሳለሁ ተብሎ እንደተጻፈ በጌታ በኢየሱስም ፈውስ ለምድራችን ይሁን። በጌታ በኢየሱስም ፈውስ ለሀገራችን ይሁን። ኢትዮጵያን ባርክ። ጠቅላይ ሚኒስትር ዶክተር አብይን ባርክ። በምድራችን ላይ ያሉ ነገስታትን ባርክ። ለማን ባርክ። እግዚአብሔር ሁሉንም እንድትባርክ እንለምናለን። ሁሉም በአንተ ምሪትና በአንተ ቁጥጥር ስር ይሁን። ድብቅ አጀንዳ፣ ድብቅ ሐሳብ፣ ድብቅ መንገድ፣ የጠላት ክፉ ሐሳብ ሁሉ በኢየሱስ ስም የፈረሰ ይሁን። እናመሰግናለን። ስም የተቀደሰ ይሁን። ከፍ ከፍ እናረጋለን። ሕያውና ጻድቅ በሆነው ልጅ በጌታችንና በመድኃኒታችን በኢየሱስ ክርስቶስም ወገኖቼ የቅዱሳን ጸሎት በስራዋ እጅግ ኃይልን ታደርጋለች ተብሎ እንደተጻፈ በክርስቶስ ኢየሱስ የተቀበልነው ጽድቅና ቅድስና ካለ ወደ እግዚአብሔር ፊት ቀርበን የመናገር እሱ ደግሞ የነገስታት ንጉስ የጌቶቹ ጌታ እንደሆነ መጽሐፍ ደግሞ የነገስታት ልብ በኔ እጅ ላይ ነው እንደ ፈሳሽ ውሃ ወደ ፈለኩት አዘነብሏለሁ ተብሎ እንደተጻፈ በእርሱ እጅ ላይ ያለውን የነገስታት ልብ ወደ ፈለገው የሚያዘነብል ጌታ ስለሆነ በእያለንበት ስፍራ አንደበቶቻችንን ከፍተን መሰዊያችንን አድሰን ወደ እግዚአብሔር ፊት ስለ ምድራችን ጉዳይ መቅረብ ይሁንልን። እንወዳችኋለን፣ እናከብራችኋለን። እኔ በጣም በዚህ አገልግሎቴ ሁላችሁንም እወዳለሁ፣ አከብራለሁ ከነ ቤተሰቤ። ስለዚህ በዚህ ጸሎት ወደ እግዚአብሔር እንቅረብ። እግዚአብሔር ምድራችንን ይባርክ፣ እግዚአብሔር ምድራችንን ይፈውስ። እወዳችኋለሁ። ሻሎም፣ ተባረኩ። መልካም ጊዜ።